ሰላም ሰላም ሰላም፣ የኢትዮሪ ላከር ቤተሰቦች እንዴት ናችሁ? እንደተለመደው በሌላ ቪዲዮ ተገናኝተናል። ኬ40 ነኝ። ይህ የዩቱብ ቻናላችን ነው። እንግዲህ በሌላ ቪዲዮ ተገናኝተናል። በዚህኛው ቪዲዮ ይዤላችሁ የመጣሁት ያው በባለፈው ቪዲዮዎቻችን እንዳወራ ነው የኦዋስፕ ቶፕ ቴን የተባሉትን ኤክስፕሎይቶች ወይንም ቨልነራቢሊቲዎች ወይንም አታኮች እንደምናይ ነበረ። ሶ በዚህኛው ቱቶሪያሌ ላይ ቤዚካሊ ያው በደንብ ከማቀው የቨርነራቢሊቲ አይነት አንዱን ይዤላችሁ መጥቻለሁ ማለት ነው። በእሱን ጀምርና አንድ በአንድ ሌሎቹንም አብረን እየተማማር እናያቸዋለን ማለት ነው። ስለዚህ በዚህኛው ቱቶሪያሉ ምንድን ነው የምናየው ማለት ነው? ስለ ቤዚክስ ኩኪስ እና ቶክን ምን ይመስላል የሚለውን እናያለን። ከዛ በኋላ ሪፍሌክት ኤክሴስስ እና ስቶርድ ኤክሴስስን ለማየት እንሞክራለን ማለት ነው። ሶ ቤዚካሊ ሶስቱን ነገር እናያለን። ያው በዛ ውስጥ እንዴት አንዱ ከአንዱ ጋር ይገናኛል፣ ኩኪሶችን እንዴት በሪፍሌክት ኤክሴስስ ምናምን አድርገን እንዴት ምን አይነት አታክ ማድረግ እንችላለን የሚለውን ነገር አብረን እናያለን ማለት ነው። ሶ እንደ ሪኳየርመንት ለዚህኛው ቱቶሪያላችን ምንድነው ይዤላችሁ የመጣሁት? ኖርማል እችን አፕ የምታቋት ካላችሁ ደምን ቨልነራብል ዌብ አፕሊኬሽን የምትባል የዌብ አፕ ፔን ቴስቲንግ መስሪያ ፍሬምወርክ ነገር ነች። ሶ ከዩቲዩብ ላይ እንዴት እንደምትጫን ምናምን ብታዩዋት እና ብዙ አይነት እንትኖች አሉት ትሬኒንግ አሉት። ሶ ተጠቅማችኋለች ብዬ አስባለሁ። ሶ ከዛ ውስጥ ለዴሞ ያክል ስቶርድ ኤክሴሴስ እና ሪፍሌክት ኤክሴሴስን በዚች ውስጥ በሎ ሌቭል እናየዋለን፣ ጀስት ለማብራራት ያክል። ከዛ በኋላ ኩኪሶች እንዴት ስቴን የምናደርግበት በ000 ዌብ ሆስት የሚባል ፍሪ ዶሜን የሚሰጣችሁ እሱም ላይ እንዴት ሬጅስተር ማድረግ እንደምችሉ ምናምን ነገር ወይ ጎግል አድርጉ ወይ ዩቲዩብ ላይ እዩ። ስለዚህ ሁለት ነገር ያስፈልገናል ማለት ነው፣ ይህን ቱቶሪያል ለመከታተል ወይንም ለመስራት አብራችሁኝ ለመስራት ጀስት ይሄ ለማስረዳት ያክል ነው። ኖርማሊ ይሄንንም ኖርማሊ እናንተ አታኩን ማድረግ ከፈለጋችሁ በሚለው ነው። ግን እኔ እዚህ ጋር የተወሰነ ዴሞ አሳያችኋለሁ። ይሄኛው የኦልሬዲ ቨርነራብል የሆነ መለማመጃ አፕ ስለሆነ እዚህ ላይ እናያለን። ከዛ በባለፈው ቱቶሪያል ላይም እንዳሳየኋችሁ ኢትዮ ጆብስ አሪፍ መማሪያ ሳይት ይሆነናል። ብዙ ጊዜ ሪፖርት ለማድረግ ሞክሬ ነበረ፣ ግን ማንም ኢሜላቸውን ቼክ ያደረጉትም አይዶኖ ብቻ አይመልሱም። ለኤክሴስስ በጣም ተጋላጭ ነው፣ ለብዙ አይነት ቨርነራቢሊቲዎች አሉበት። ሶ ላይቭ ዴሞ እዚህ ላይ ምንም አይነት ጉዳ ሳናደርስ የራሳችን ፌክ አካውንት ክሬት አድርገን በዛ ላይቭ በሆነ ዴሞም በላይቭ በሆነ ዌብሳይትም ዴሞ እናያለን ማለት ነው። ኦኬ ይህንን ካወራን ሶ የመጀመሪያው ነገር የሚሆነው ኩኪስ ምንድን ነው፣ ቶክን ምንድን ነው የሚለውን ነገር በማቆ ያክል ደረጃ ዲፕ አልገባም በደንብ ለማየት እንሞክር። በርፕ አለኝ፣ በርፕን አስነስችዋለሁ። ከዚያ በኋላ እሺ፣ ስለ ኩኪስ እና ስለ ቶክን ስናወራ በባለፈው ቱቶሪያል ላይ አይ ቲንክ ትንሽ ለመግለጽ ሞክሬ ነበረ መሰለኝ። ከንትን እንጀምር። ላይክ አሁን ለምሳሌ ብሮዝ ስናረግ ወይም ባለፈው እንዳልኳችሁ እንዴት ነው ዌብ ብሮዘሮች ከሰርቨር ጋር ኮሚኒኬት የሚያደርጉት እንዴት ነው አክሰስ የሚደራረጉት የሚለውን ትንሽ ለማንሳት እንት ሞክሬ ነበረ ማለት ነው። ሶ እዛው ላይ በተጨማሪ ነገር ምን አለ፣ አሁን ባለፈው እንዳልኳችሁ በርፒን ኢኔብል ላርገውና እኔ እስኪ አንድ ለባንድ እሺ ሪፍሬሽ ላርገው። ስለዚህ ሪኩዌስቱን በበርፕ ይዟለው። ሶ ልክ ይህንን ሳይት ወይንም ሎካል ውስጥም ይሁን ኦንላይንም የሆነ ሳይቶችን አክሰስ ስናደርግ ምን ብያችኋለሁ ባለፈው፣
ይሄኛው ሪኩዌስት የሚልከውን በርቡ ይይዝልኛል። ስለዚህ አሁን ወደ ሎካል ሆስቴ ወይም ወደ ሰርቨሩ ምን አይነት ሪኩዌስት እየተላከ ነው ያለው ማለት ነው። ጌት ሪኩዌስት፣ ሆስቱ ማን ነው፣ ሎካል ሆስት ምናምን፣ ዩዘር ኤጀንት ምናምን፣ ብላ ብላ ብላ፣ ኮኔክሽን ክሎ፣ ኩኪስ፣ ሴኪሪቲ ሎ ምናምን፣ ሰምቲንግ እንደዚህ አይነት ነገር ወደ ሰርቨሩ ይላካል ማለት ነው። ዘን ይህን ወደ ሪፒተር እንላከው ና ፎርዋርድ እናርገው። ሶ ይህ ሎድ ያደርጋል። በአሪፉ የሚያሳየን ሪፒተር ላይ ነው ብያቸዋለሁ በባለፈው ቱቶሪያላችን። ሶ ልክ ብሮዘራችሁን ወይ የሆነ ለምሳሌ ጎግል ዶት ኮም ብላችሁ ኢንተር ስትሉት ይህን ሪኩዌስት ወደ ጎግል ሰርቨር ይልካል። ዘን ሲሙሌት ነው የሚያደርገው በርብ ብያችኋለሁ። ዘን ሴንድ ስንለው እንደዚህ አይነት ሪኩዌስት ይመጣል ማለት ነው። እስኪ ሬንደር ከሰራ ሬንደር ሻን ሎካል ውስጥ ስለሆነ ሬንደር ዋን አቬለብል ነው። ስለዚህ ከሰርቨሩ ደግሞ ኦኬ ተሳክቷል 200 ኦኬ የሚል አለ። ይሄኛውን ስታተስ ኮዶቹን ጎግል ላይ በደንብ አንቧቸው። 404 ሲሆን ምንድን ነው ኢረር ነው፣ 403 ሲሆን ምናምን፣ 201 ምን ሪኩዌስት የተለያዩ አሉ። ጎግል ላይ አንቧቸው ምን አይነት ካራክተር እንደሆኑ ማለት ነው። 200 ኬ ከሆነ ሰክሰስፉሊ ከሰርቨሩ ጋር ኮሚኒኬት አድርጓል ማለት ነው። ስለዚህ ልክ ይሄኛውን ሪኩዌስት ብሮዘራችን ሲልክ ከዛ ከሰርቨሩ ምን አይነት ሪስፖንስ ይቀበላል ማለት ነው። ይሄኛውን ሪስፖንስ ይቀበልና ከዛ በኋላ እዚህ ጋር እንደምታዩት ኤችቲኤምኤል በሌላ አባባል ኤችቲኤምኤሉ ልክ ሬንደር ሲሆን ብሮዘሩ ላይ ይሄን የሚመስል ፎርም ይሰጠናል ማለት ነው። ሶ በዚህ መልኩ ኮሚኒኬት ያደርጋሉ። አንባችሁ ከሆነ ወይንም የተለያዩ ብሮዘር በሎጎች ላይ ወይም ትምህርቶች ላይ አይታችሁ ከሆነ ኤችቲኤምኤል ሪኩዌስት ስቴትለስ ነው። ስቴት የለውም። ምን ማለት ነው? በአጭር ቋንቋ ስቴት የለውም ማለት ላይክ ይሄ ሪኩዌስት ሲላክ ለምሳሌ ልክ አሁን የሆነ ሳይትን አክሰስ ሲያደርገው እንደዚህ አይነት ሪኩዌስት ወይ ጌት ሪኩዌስት ወይ ፖስት ሪኩዌስት ነው የሚልከው ብያችኋለሁ። ሶ ይህንን ሪኩዌስት ሲልክ ኤቭሪ ታይም ሰርቨሩ እዚህ ጋር የሚመልስለት ይህን ሪስፖንስ የሚመልስልብለት ሰርቨር ላይክ ጎግልን ነው አክሰስ እያደረጋችሁት ያለ እንበል። ፎር ኤግዛምፕል እዚህ ጋር እንምጣና ጎግል ዶት ኮም፣ ከዛ በበርብ እንያዘው ጎግል ዶት ኮምን ኢንተር አልኩት። ሶ ምን ተፈጠረሽ? ኦኬ እሺ መጣኒ ጎግል ዶት ኮም። ሶ እችን ወደ ሪፒተር ልላካት፣ ከዛ በርፕ ላጥፈው እዚህ ጋር ሎድ አድርጎ ይገባል። ፎርዋርድ ላርግለት ና እሺ ጎግል ገብቷል። ሶ ልክ ጎግል ዶት ኮም ብላችሁ ስትጽፉት እዚች ጋር የጎግል ሰርቨርን ሪኩዌስት አድርጎ ሶ ከጎግል ይሄን የሚመስል ፎርም መጣልን። በበርፕ ስናየው አት ዘ ባክ ኤንድ ማለት ነው ይሄ ያለ ሴንድ ስንለው እንደዚህ የመሰለ ሪስፖንስ መጣልን። ይሄኛውን ልክ ብሮዘር ላይ ሬንደር ስታደርጉት ይሄ ነው የሚመጣው። ሶ ምን ልላችሁ ፈልጌ ነው ኤቭሪ ታይም ጎግል ዶት ኮምን ስትጽፉ እዚህ ባራችሁ ላይ ጽፋችሁ ወደ ሰርቨሩ ስልኩት የጎግል ሰርቨር ይሄኛው ሪስፖንሱ የሚሰጣችሁ ማን ይላከው፣ ከየት ይላከው፣ እንዴት ተላከ ምናምን የሚለውን ነገር ምንም የሚያውቀው ነገር የለም። ያ ነው ስቴትለስ የሚያስብለው። ሶ ልክ ሪኩዌስቱን ሲልክ ከየት ይምጣ በምን ይምጣ ምናምን ልክ ኢንተርኔት ሲጀመር ይሄ ነገር አይታወቅም። ሶ እንዴት ላከው በምን ላከው ምናምን የሚባል ነገር ባይ ኔቸር ኤችቲኤምኤል ኮድ ወይም ሰርቨር ኮሚኒኬሽን ክላይንት ሰርቨር ስቴትለስ ነው። ኤቭሪ ታይም የሚላከው ሪኩዌስት አዲስ ነው ለሰርቨሩ። ማን እንደላከው እንዴት እንደተላከ ምንም አያውቅም ማለት ነው። ሶ ያ ችግር አለው። ለምሳሌ አሁን እናንተ ላይክ ፌስቡክ ወይ ጂሜይል ምናምን የመሳሰሉን አክሰስ ስታደረጉት አንድ ዩዘር ከሆነ ያ ዩዘር በዩዘር ኔም ና በፓስዋርዱ ነው መግባት ያለበት። ሶ ማን እንደላከው ምናምን የሚለውን ነገር ለማወቅ መጀመሪያ አይፒ አድሬስ ነው ከማን ከየት ከኢትዮጵያ ነው ከምን አይነት ብሮዘር ነው የተላከው ምናምን የመሳሰሉትን። ሶ የተላከው ከምንድን ነው የሚለውን ልክ ሪኩዌስቱ ላይ የምንጨመሩ ማለት ነው። በፊት መጀመሪያ ሲኖር ጌት ሪኩዌስት ጀስት ሆስቱ፣ ከዛ በኋላ ሰም ፓራሜትር የሆነ ኢንኮዲንግ ምናምን ኤችቲኤምኤል መሆኑን ለማወቅ እዚህ ጋር እንደምታዩት አክሴፕት የሚያደርገው ነበር። ዘን ከምን ብሮዘሮች እየበዙ መጡ። ጎግል ክሮም ከፋየርፎክስ ከኢንተርኔት ኤክስፕሎረር
ዘን ምን አይነት ፓራሜትር መጨመር ተጀመረ? ዩዘር ኤጀንት የሚባል ነገር መጣ። ሶ ዩዘር ኤጀንቱ ልክ ሰርቨሩ ልክ ይህን ሲያነበው ዩዘር ኤጀንት ኦኬ፣ ስለዚህ የመጣልኝ ከሞዚላ ነው። ምን አይነት ፕሮቶኮል ምናምን የሞዚላን የራሱን ይጠቀማል። ክሮምን ሲያገኝ የክሮም ምናምን እንደዚህ አይነት ፓራሜትር አሉ። ዘን ሄዱና ዩዘር አንድ ዩዘር ላይክ አሁን ፌስቡክ ሎጊን ስታደረጉ አንድ ዩዘር ማንነቱ መታወቅ አለበት አይደል? ሶ ማንነቱ መታወቅ ካለበት እንዴት ነው የምናውቀው? ሶ እንዴት ነው ልንለየው የምንችለው አንዱን ዩዘር ከሌላው ዩዘር የሚለው ኮንሰፕት ሲመጣ ምን የሚባል ነገር መጣ? ኩኪስ የሚባል ነገር መጣ ማለት ነው። ሶ እንዳልኳችሁ ኤችቲኤምኤል ሪኩዌስት ባይ ኢትስ ኔቸር ስቴትለስ ነው። ኤቭሪ ታይም የሆነ ጎግል ዶት ኮም ላይ ጎግል ዶት ኮም ወይንም ፌስቡክ ዶት ኮም ብላችሁ ሎጊን ስታደረጉት ሁሌ የሚልከው አዳዲስ ሪኩዌስት ነው ማለት ነው። ግን ያን አዲስ ሪኩዌስት ከማን እንደተላከ የሚነግረው ለሰርቨሩ ማን ነው ማለት ነው? ኩኪሳችን ነው ማለት ነው። ስለዚህ ኤቭሪ ክሊክ ማለት ነው። ኤቭሪ ክሊክ እችን እዚህ ጋር ጉግል ሰርች እዚህ ጋር ክሊክ ብትሉ በቃ ኤቭሪቲንግ ልክ እዚህ ባራችሁ ላይ ገብታችሁ ኢንተር ስትሉ እዚህ ጋር የምታዩት ኩኪስ የሚባለው እዚህ ውስጥ ያሉት ፓራሜትሮች እንዳለ ኤቭሪ ክሊክ ወደ ሰርቨሩ ይላካሉ። እኚህ ኩኪሶች ወደ ሰርቨሩ ካልተላኩለት ሰርቨሩ ኬ14 ነው የኔ ሪስፖንስ የላከው ሰምቲንግ እንትና ነው ምናምን የሚለውን ነገር በፍጹም አያውቅም ማለት ነው። ሶ እዚህ ኩኪስ ውስጥ የኔ አካውንት ከሆነ ላይክ ኬ40 ብዬ የሰራሁት አካውንት ከሆነ ዩኒክ የሆነ ፓራሜትር እዚህ ውስጥ አለ፣ ከየትኛውም ዩዘር እኔ የሚለየኝ ማለት ነው። ላይክ 20 ዲጂት 30 ዲጂት ሊሆኑ ይችላሉ። እነዛ ዩኒኮች እነዛ ካራክተሮች ዩኒክ ናቸው። ላይክ አሁን ትምህርት ቤት ስትሄዱ አይዲ ነምበር አላቸዋ። ያ አይዲ ነምበር የሁለት ሰው ተመሳሳይ ሊሆን አይችልም በየትኛውም ታምር። ሶ ልክ እንደዚህ አይነት አይዲ ነምበር እዚህ ኩኪስ ውስጥ ይቀመጣል ማለት ነው። ዘን ልክ ጎግል ዶት ኮም ወይንም ፌስቡክ ዶት ኮም ብዬ ወደ ሰርቨሩ ኦኬ ብዬ ሴንድ ሳረገው ሰርቨሩ ጋር እዚህ ኩኪስ ውስጥ አብሮ ማን ይመጣለታል? ላይክ አይዲ ኬ40 ነው ብላችሁ ብታስቡት የሆነ ሰምቲንግ እዚህ ጋር ይሁን ወይ ኤስ በቃ የሆነ አይዲ ብላችሁ ላይክ እንደ ተጨማሪ እዚህ ጋር ከታች አይዲ ኢኳል ቱ ኬ40 የሚል ፓራሜትር እዚህ ውስጥ ይኖራል ማለት ነው። ሶ ልክ ይሄ ሲሄድለት ሰርቨሩ ይሄን ያይና ኦኬ አይዲ ኬ40 ነው። ሶ የኬ40 ሪኩዌስት ነው። ምን አይነት ፓራሜትሮች ሴቭ አድርጓል? ስሙ ማን ነው? ፕሮፋይሌን ማለት ነው እንዳለ ሎድ ያደርግልኛል እዚህ ውስጥ ማለት ነው። ዘን ያ ይመለስና ወደ ብሮዘሬ ዲስፕሌይ ይሆንልኛል። ሶ ፌስቡክ ምናምን ኤቭሪ ብሮዚንግ የሚከናወኑ በዚህ ሜተር ነው ማለት ነው። ሶ ኢን ሾርት ኩኪስ ምንድን ነው ማለት ነው? ክሬደንሻል ነው ስቶር የሚያደርግላችሁ የአንድን ብሮዝ አድራጊ ዩዘር ማንነቱን የሚይዝ ነው ማለት ነው። ስለዚህ ቀለል አድርጋችሁት ያን ያክል የተወሳሰበ አይደለም። ጀስት ኩኪስ ትሉና ይሄ ፓራሜትሩ እንደዚህ አይነት ጀስት አዲሽናል ነገር ነው። እነሱ ለሌላ ለምንድን ነው ለፐርፎርማንስ ማኔጅመንት ምናምን የተለያዩ ነገሮች ታያላችሁ። ሰርች ሚስት በቃ እዚህ ጋር የምታዩትን ጀስት የሚጠቀሙበት ነው። ግን ኢን ሲምፕል ምንድን ነው የሚይዘው ማለት ነው። ብዙ ጊዜ ፒኤችፒ ሴሽን አይዲ ይሉታል። በጣም ኮመን የነበረው በፊት አሁን ሴኩሪቲ ሜዥሩ በጣም ሀይ የሆነ ሲመጣ ነው እንደዚህ ውስብስብ የሆነ ነገር ውስጥ የገቡት። ከዛ በፊት ግን እዚህ ጋር ሎድ ያደረኩት ነገር ነበር። የስ እዚህ ጋር አሁን ብታዩት የዚችኛዋ የቅድም ያልኳችሁ የዲቫዋ ምናምናም ዲቪደብሊኤ ቨርነራብል ደምን ቨርነራብል ዌብ አፕሊኬሽን የእሷ ሪኩዌስትን ከች ስታደረጓት ጀስ ሲምፕል ነች እንደዚህ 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 ሪኩዌስት አለ ወደ ሎካሶ ሞዚላ ምናምን። እዚህ ጋር እንደምታዩት ኩኪሱን አያችሁት፣ ሴኩሪቲ ሎ እና ሀይ ይደረጋል። እዚህ ሴቲንግ ውስጥ ስጭኑ ታዩታላችሁ። ሴኩሪቲ ሎ ነው ሀይ ነው ምናምን፣ ሎ በሚለው ፕራክቲስ አርጉና ወደ ሀይ፣ ከዛ መጨረሻ ላይ ኢምፖሲብል አለ። ሶ ይሄን የሚያሳውቅበት ኩኪሶች ላይ ሌላ ፓራሜትር ስለጨመሩ ነው። ለዚህ ዩዘር አሁን እዚህ ጋር ሎጊን ላደረገው ዩዘር ስፔሲፊክ ኩኪሷ እች ነች ማለት ነው። ስለዚህ ፒኤችፒ ሴሽን አይዲ ብለው እችን ይዟታል። ሶ እች አይዲ ስፔሲፊክ አንድ ዩዘር ኢንዲኬት ታደርጋለች ማለት ነው። ልክ ሌላ ዩዘር ቢመጣ እች አይዲ ትቀየራለች፣ ልክ ሌላ ዩዘር ሲመጣ እች አይዲ ትቀየራለች። ሶ ኩኪስ የምንለው ነገር ይሄ ነው ማለት ነው። ጀስት ስቶር የሚደረግ ሰም ቫሊዩ ነው ማለት ነው። ሶ ዋር አባውት ቶክን ቶክን ተመሳሳይ ነገር ነው።
ልክ ዲቴል ካነበባችሁት ብዙ አይነት ሎጂኮች አሉት። በርፕ ላይ ስናየው ቶክን ዊዝን ኤ ኩኪስ ይቀመጣል። ያ ማለት ኩኪስ ውስጥ ሆኖ እንደዚህ ፒኤችፒ ሴሽን እንደሚባለው ቶክን ተብሎ እዛ ውስጥ ስቶር ይደረጋል ኖርማሊ። ከዛ ውጭ ግን እዚህ ጋር ልነግራችሁ የፈለግኩት ቶክን ከኩኪስ ውጪ ስቶር ይደረጋል። ላይክ እዚህ ጋር አንድ እንትኑን ቀይሬው ሆስቱን የፕራይቬት የሀከሯን ፕራይቬት ኢንቫይት ተደረግኩበት ነበረ፣ ፕሮግራም ነበረ። ሶ ከዛ ላይ ወስጄ ነው ያሳየኋችሁ። ቅድም እዚኛው ሪኩዌስት በጣም ብዙዎቹ ላይ የምታዩት እንደዚህ ኩኪስ እየተባለ እንደዚህ አይነት ፓራሜትር አለ ሪኩዌስቱ ላይ። እነዚህኞቹ ላይ ግን ሞደርን አሁን የሆኑ ዌብሳይቶች ግን ኩኪስን አይጠቀሙም። እዚህ ጋር እንደምታዩት አውቶራይዜሽን የሚባል ነገር አለ። ይሄን ነው ቶክን እያልኳቸው ያሉት። ኖርማል ሶ ቶክን ሰማው ዲፈረንሽት ይሆናል። ዲፈረንሽት ነው ዲፈረንት ነው ከኩኪስ ጋር ማለት ነው። ዲፕሊ አልገባም። የራሱ አልጎሪዝም ምናምን ምናምን የመሳሰሉት ነገር አለው። ብዙ ጊዜ ይሄ ቶክን የሚባለው JWT የሚባል የቶክን አይነት ነው። ብዙ አይነት ቶክኖች አሉ። አውቶራይዜሽን ብሎ ቤሬር ብሎ እንደዚህ አይነት ነገር ያስቀምጥላችኋል፣ ወይ JWT የመሳሰሉትን። ብቻ ስታዩ ታውቁታላችሁ። በጣም ሎንግ ነው። ብዙ ጊዜ ኢዋይ ምናምን ደብሊው ብሎ ነው የሚጀምረው። ሶ ይሄኛውም ዘ ሴም ቲንግ ልክ እንደ ኩኪስ ነው አገልግሎቱ። የአንድን ዩዘር ማንነቱን፣ ምን ከየት ነው የተላከው ምናምን የሚለውን ስፔሲፊክ አይዲውን ነው የሚይዘው። ግን ሲይዝ እዚኛው ጋር እንዳያችሁት ጀስት ሰም ኮምቢኔሽን ኦፍ አይዲ ነው እዚህ ጋር የምታዩት። እዚህ ጋር ግን በጣም ሎንግ የሆነ ስትሪንግ የራሱ ኢንኮዲንግ ያለው ነው። ሶ ልክ እንደዛ ሆኖ ልዩነታቸው ምን መሰላችሁ? ቤዚካሊ ይሄኛው ልክ ኤቭሪ ሪኩዌስት ሲላክ ማንነቱ መታወቅ ስላለበት ከሰርቨሩ ጋር ይላካል ብያችኋለሁ። ይሄኛውም ዘ ሴም ቲንግ ኤቭሪ ሪኩዌስት ላይ ይላካል። እቺ ከሌለች አይዲ የለም። ሶ ትምህርት ቤት ያለ አይዲ አገቡም። ስለዚህ ሰርቨሩም ትክክለኛ ሪስፖንስ አይመልስላችሁም ማለት ነው ያለዚህ አይዲ። ግን ልዩነታቸው ምንድን ነው? ይሄኛው ኩኪስ የሚባለው ብሮዘር ውስጥ ይቀመጣል ኖርማሊ ማለት ነው። ሶ ይሄኝ በጣም አሪፍ የሚሆንላችሁ ሲኤስአርኤፍ አታክ ስናደርግ የዛኔ በደንብ ግልጽ ይሆንላችሁ ነበር። ጀስት ልክ ማንም ዩዘር መጥቶ ሎጊን ካረገበት ላይክ ሰምቲንግ አሁን ኢትዮ ጆብስ ላይ ሆኜ ሎጊን ያረኩ ዩዘር በሆን ኑሮ በሆንና ሰም ሊንክ መጥቶልኝ ያንን ሊንክ ክሊክ ብለው ልክ ሪኩዌስቱ ሲሄድ ይሄ ኩኪስ ይሄኛው ኩኪስ ባይ ዲፎልት ብሮዘሩ ከኩኪስ ማናጀር ከራሱ ከብሮዘር ኩኪስ ማናጀር ውስጥ ይልኳል ይህን ሪኩዌስት። ሶ ይሄ ኩኪስ ኤቭሪ ታይም በምንም ይሁን ምንም ልክ ኢትዮ ጆብስን ስል እዛ ውስጥ የተቀመጠውን ኩኪስ ወደ ሰርቨሩ ይልካል። ቶክን ከሆነ ግን ሪኩዌስቱ ግዴታ እንዴት ልበላችሁ ኩኪስ ማናጀር ውስጥ አይቀመጥም። ኖርማሊ ኩኪስ ማናጀር ውስጥ አይቀመጥም። የብሮዘሩ ላይ የራሱ ስቶር የሚሆንበት ቦታ አለው። ሶ ስቶር ከሚሆንበት ቦታ ነው የሚላከው። እና ላይክ ሲኤስአርኤፍ አታክ፣ ኤስአርኤፍ አታክ፣ ኮርስ ክሮስ ኦሪጅን አታኮች ላይ ምናምን ቨርነረብል አይሆንም። እሱን በጣም ይከላከልልናል። ሶ ኔክስት በደንብ ስናየው ስንገባበት በደንብ እያየ ነው እንሄዳለን። ዴሞ ከሌለው ትንሽ ስለሚያስቸግር ነው። ኖርማሊ ግን እንደዚህ አይነት ቶክኖችን አንደርስታንድ ለማድረግ JWT አይ ቲንክ JWT ዶታ ስ እዚህ ውስጥ ገብታችሁ ዲክሪፕት ማድረግ ትችላላችሁ። የራሱ አልጎሪዝም ምናምን አለው እንዴት ኢንክሪፕት እንደሚደረግ። እዚህ ላይ ገብታችሁ ሳምፕል ይሰጣችኋል። ሳምፕል እዚህ ጋር እንደምታዩት አለ። ይህን አጥፍታችሁ ኢንተር ብትሉት እዚህ ጋር ያሳያችኋል። አሁን ኢንኮድድ የሆነው ሰርቨሩ ሲያነበው ምንድን ነው ታይፑ JWT ነው። አልጎሪዝሙ ኤችኤስ 256 ምናምን ዩዘር አይዲ ዩዘር ኔም እንደዚህ ኤክስፓየር ዴት ምናምን ኢሜል አድሬስ እንደዚህ እንደምታዩት የመሳሰሉትን ካራክተር ይዛል። የአንዳንዶቹ ደግሞ ቶክኖች በጣም ረዥም ነው፣ ብዙ አይነት ፓራሜትር ይዛል። ሶ በዚህ አይነት መካኒዝም የአንድን ዩዘር አክሰስ የሚያደርገውን ዩዘር ማንነት ሰርቨሮች ያውቃሉ ማለት ነው።
ሶ በጣም ብታነቡት በደንብ የሚገራርም ቨልነራቢሊቲዎች ለማግኘት በጣም ይጠቅሟቸዋል። ቶክንና ኩኪስን በደንብ አንደርስታንድ አርጉት። ሶ ልክ አሁን ለምሳሌ ልክ ብሮዘሩ የሚጠቀመው ቶክን ከሆነ ሲኤስአርኤፍ አታክ በኋላ ወደፊት የምናየው ነው፣ አንሞክርም። ኦብቪየስሊ ለዛ ይጠቅመናል። ኩኪስ ቤስድ የሆነ ስታዩ ግን ቶክን አለው ወይ ሄደር ቶክን አለው ወይ የመሳሰሉት ታዩ። ከሌለው ሲኤስአርኤፍ ኤስአርኤፍ ወይንም ኮርስ የመሳሰሉትን አታክ ትሞክራላችሁ ማለት ነው። ቶክን ቤዝድ ከሆነ ግን ብዙ ጊዜ አስቸጋሪ ናቸው። እንደዚህ አይነት ነገር አታክ አይደረጉም። ከሰርቨሩ ውስጥ የሰርቨሩ ኩኪስ ማናጀሩ ስለማይቀመጡ እነዚህ ኩኪሶች ቶክኖች አይላኩም ወደ ሰርቨሩ በፋይል ወይንም በሊንክ ክሊክ ቢለው ይዘሩ። ሶ እንደዚህ አይነት አታኮች አትለፉም ማለት ነው፣ አትሞክሩትም። ስለዚህ ለዛ ይጠቅማችኋል ማለት ነው። ከኩኪስ ቤዝድ አይ ቲንክ ዚስ በጣም ሰኪዩር ግን ልክ ሚስ ኮንፊገር አድርጋችሁ ኮንፊገር ካረጋችሁ ደግሞ ሰርቨር ቤዝዱ ላይ የራሱ የሆነ ችግርም ይኖረዋል ማለት ነው። አይ ሆፕ የኛውን ትንሽ አንደርስታንድ እንዳረጋችሁት። የበለጠ ለማወቅ ጎግል ላይ ገብታችሁ በደንብ ብታዩት ወይ ዩቲዩብ ላይ ታገኙታላችሁ ብዬ ተስፋ አረጋለሁ። ሶ ኩኪስ እና ቶክን እንደዚህ ያየን። አንድ የረሳሁት ነገር እዚቹ ጋር ክሊክ ምናያት ነገር እንደ ሪኳየርመንት ኩኪስ ማናጀር የምትባላለች አዶን ነች፣ የፋየርፎክስ አዶን ነች። ኩኪስ አዶን ብላችሁ ለፋየርፎክስ ላይ አድ አርጓት። ች መሰለችኛ አድ አርጓት እና እዚህ ጋር ትመጣላችኋለች። ምንድሮ ጥቅሟ? እዚህ ጋርም አንድ የረሳውን ነገር አሁን አስታወስኩ። ኤቭሪ ብሮዘር ላይክ ለምሳሌ አሁን ኤቭሪ ሳይት ላይ ኢትዮ ጆብስን አክሰስ ሳደርግ የሚላከው ኩኪስ ወደ ሰርቨሩ የኢትዮ ጆብስ ሳይት ላይ ስቶር የሆነው ኩኪስ ብቻ ነው አክሰስ ማድረግ የሚችለው። ላይክ እዚህ ጋር ያለውን ኩኪስ ይሄኛው ሳይት አክሰስ ማድረግ አይችልም፣ እዚህ ጋር ያለውን ይሄኛው። ኤቭሪ በቃ ሁሉም ሳይት ለራሱ ብቻ ስፔሲፊክ የሆነ ቦታ ነው ሎኬት የሚደረግለት። ይህን ሎድ ሲያደርግ በኢትዮ ጆብስ ውስጥ ያለ ኩኪስ ብቻ ነው የሚላከው። እሱ ምን ማለት ነው? ልክ ሳይቱ ላይ እዚህ ጋር ትሆኑና ኢትዮ ጆብስ ያሁን የዚህን ኮን አክሰስ ማድረግ የምትፈልጉት ኩኪስን ትነኩና ሰርች ኩኪስ ፎርም ኢትዮ ጆብስ ክሊክ ስትሉት በዚህ ስር ያለችውን ኩኪስ ብቻ ነው የሚያመጣላችሁ። ሶ ስቶር የተደረገው ቫሉ ይሄ ነው ማለት ነው። ልክ እዚኛው ጋር መታችሁ ስትነኩት ይለያል። ሶ ለዚኛው አንድ ብቻ ነው አያችሁት፣ ኩኪሱ የተለያየ ነው እዚኛው ጋር ለኢትዮ ጆብስ ብቻ ነው። ሶ የእያንዳንዱ ዌብሳይት የራሱ ኩኪስ ነው ያለው ማለት ነው ስቶር የሚያደርገው በራሱ አይነት ፓራሚ ሰርቨሩ ነው አሳይን የሚያደርገው። ልክ ይህን አክሰስ ስታደረጉት ሰርቨሩ ይልክለታል ለብሮዘሩ፣ ብሮዘሩ ባይ ዲፎልት ስቶር ያደርገዋል ማለት ነው። ኩኪስ ስቶሬጅ ቦታ አለው ወስዶ ስቶር ያደርገዋል። ከዛ ኢትዮ ጆብስን አክሰስ ስታደረጉት ኩኪስን አክሰስ የምታደረጉት እችኛውን ብቻ ነው። የዚኛውን ኩኪስ መንካት አትችሉም። የአንዱ ሳይት የሌላውን ሳይት መንካት አይችልም። ስለዚህ ይሄኛው ሳይት ቨርነረብል ከሆነ የዚህን ኩኪስ ብቻ ነው ኤክስትራክት ማድረግ የምችሉት ማለት ነው። ስለዚህ ሎጊን አድርጌ ደግሞ ላሳያችሁ እስኪ። ነጽዬ ታለች። አሁን ነጽዬ 77 ሎጊን ላድርግ። ብዙ ልጆች ነጽ ማነች እያላችሁኝ ነው። ያው እንግዲህ ትላለ። እሺ ሎጊን አረኩኝ። ሶ ልክ ሎጊን ሳረግ ቅድም እንዳልኳችሁ ምንድን ነው የሚይዘው ማለት ነው፣ ስፔሲፊክ የሆነ ለእኔ ኩኪሶችን ስቶር ያደርግልኛል ማለት ነው። ሶ ይሄኛውን ላጥፈው ና አሁን የሆነ ሪኩዌስት ዝም ብዬ ሪሎድ አድርጌ በበርፕል ያዘው ና እኔው ሪሎድ አረኩት ሺፕሮክሲ ላይ። እዚህ ጋር እንደምታዩት ማይ አካውንት ምናምን የሚለውን ሆስቱ ማኑ ኢትዮ ጆብስ ወደ ሪፒተር ልላከው ፎርዋርድ አረኩት። ጀስት ሪፍሬሽ ነው ያረኩት ገባ። ከዛ በኋላ በርፕል ላይ እዚህ ጋር እንደምታዩ አሁን ይህን ብልከው ሎድ ነው የሚያደርገው ማለት ነው። መልሶ እዚህ ጋር ሎድ ያደረግልኝን ያው በኮድ ባኪንዱ ሶርስ ኮድ ብላችሁ እንደምታዩት እዚህ ጋር ሎድ አደረገው። እዚህ ጋር እንደምታዩት ኩኪስ ላይ የተቀመጠ ቫሉ አለው ኤዩሲ አይ ዶንት ኖ ምን እንደሆነ ብቻ። ዋናው እንትኗ ፒኤችፒ ሴሽን አይዲ በዚህ ነው። አሁን ነጺ ጋል 77@gmail.com ነው ዩዘሩ። እዚህ ጋር ክሬት ያደረግኩት ነጺ የሚለው ማለት ነው። ሶ
በዚች አይዲ ነው። ልክ እች አይዲ ማለት በቃ ለነፂ አሳይን የተደረገች ወይም ለዛ ዩዘር አሳይን የተደረገ ነው ማለት ነው። ሰዎችን ኩኪስ በኩኪስ ማናጀር ማየት እንችላለን። ኩኪስ ማናጀር ላይ ሰርች እንበለው። ከዛ ኢትዮ ጆብ እዚህ ጋር አያችኋት፣ እቹትና እቺ ኩኪስ ነምበር ነች፣ እቺ ኩኪ ቫሊዩ ነች ማለት ነው። እዚህ ጋር በርብ ላይ ይዘን ያየናል። ሶ አሳይን ያደረገልኝ እችን ነው ማለት ነው። ይሄ ኩኪስ ማናጀር ለምን ይጠቅመናል? እዚህ ጋር ቅድም አዲ ያደርጉት ያሉ ኤዲት ለማድረግ ለምሳሌ ሁለት የነበረችዋን አራት የነበረችዋን ሁለት ባረግበት ወይንም አንድ ባረግበት እና ሴቭ ብለው ልክ ይህን ሪሎድ ሳረገው ቅድም ስቶሪ ያደረገው አራትን ነበራ። ስለዚህ ኩኪሱ ተለይቷል። አውቶማቲካሊ ሎጋውት ያደረገኛል ማለት ነው። በዚህ ኩኪስ ሬጅስተር ስላልሆነ ሪፍሬሽ ስትሩት አያችሁ ሎጋውት አደረገኝ። ሶ ኩኪስ ነምበሩ ሪጅስተር የሆነው አንዴ ቻርጅ ልሰካ ሊዘጋ ነው። ሪጅስተር የሆነው ይሄኛው ስለነበር መልሼ አራት ባረገው አንዴ እቺ ኩኪስ ነምበር አሳይን ስለተደረገች ሴቭ ብለው ሎጊን እንደሆንኩኝ ይመልሰኛል ማለት ነው። ሪሎድ ባረገው አያችሁ ነጽ ያለኝ ተመለሰ። ስለዚህ እቺ ኩኪስ ነምበር ለማን ስቶር ሆኗል ማለት ነው? እቺ ለነጽ ለሚባሉ ለዚህ ዩዘር ሎጊን ሪጅስተር ሆኗል ማለት ነው። አስዩም ይሄ ፌስቡክ ቢሆንና ጀስት በዚህ ኩኪ ማናጀር ማኔጅ የሚደረግ ቢሆን ሶ አሁን ለምሳሌ ኬፎርት የሚባል የፌስቡክ አካውንት ላይክ አስዩም አድርጉትና የኢትዮ ጆብስ ዶት ኔት አካውንት አለኝ ብላችሁ አስቡት። እችን ኩኪስ ብታገኙ አካውንቴን በቀላሉ ሀክ አረጋችሁት ማለት ነው። ኩኪስ ማናጀራችሁ ላይ ትመጡና በእናንተ ኩኪስ ማናጀር ፋንታ እችኛውን ኩኪስ ማናጀር አስገብታችሁ ሪሎድ ፌስቡክ የሚሆን ምናምን ሪሎድ ስታደረጉ ቀጥታ የኔ አካውንት ላይ ሎጊን አረጋችሁ ማለት ሶ ዚስ ማች በጣም ዴንጀረስ ነው። ኢትዮ ጆብሶች እንደሰሩት እንዳያችሁት ይሄ ኩኪስ ነምበር ሴት በዚህ ብቻ ነው ኮንትሮል የሚያደርጉት እነ ፌስቡክ። ኢት በቃ ኢት ማሰብ ያቅታችኋል። በጣም ብዙ ኩኪስ፣ የተለያየ ሴኩሪቲ ሜዥር ሎጊን ስታደረጉ አይፒውን ዲቴክት ያደርጋል አዲስ ከሆነ እንደገና አውተንቲኬት አድርጉ። በጣም ብዙ ጣጣ አሉ። ይሄ ግን ጀስት በዚች ብቻ ነው። ሶ ለአታክ በጣም ቨርነረብል ነው ማለት ነው። በጣም በሚገርም ሁኔታ ደግሞ ኢቭን ሎጋውት አርጋችሁ እንደ አሁን ዲቨሎፐር ብትሆኑ ሎጋውት አርጋችሁ ሎጊን ስታደረጉ ይሄ ኩኪስ ነምበር መቀየር መቻል አለበት። ኤቭሪ ታይም ሎጊን ባረጋችሁ ቁጥር ኢቭን አይደለም ሎጋውት አርጋችሁ ሎጊን ስታደረጉ ሳይሆን የተለያየ ዲቫይስ ላይ ስትገቡ ይሄ ቶክን ይሄኛው ኩኪስ ነምበር መቀየር መቻል አለበት። አለበለዛ አንድ ይህን ኩኪስ ነምበር ያገኘባችሁ ሰው ኤቭሪ ታይም እናንተ ፎርጌት ብታረጉ ፓስወርዳችሁ ምን ብታረጉት መውጣት አትችሉም። እሱን ምንድን ነው እችን ቶክን የያዘባችሁን ሰውዬ ወይ አታከሩን ማስወጣት አትችሉም ማለት ነው ከአካውንታችሁ። ሎጋውት አድርጌ ሎጊን ባረግ ኤቭሪ ታይም ሚይዛት እችን ቶክን ነምበር ነው ኩኪስ አይዲ ነው። ስለዚህ በጣም ቨርነረብል ነው ማለት ነው። ሌላ ትላልቅ ሳይቶች ላይ ካያችሁ ይሄ ቶክን ኤቭሪ ታይም ይቀያየራል። ሶ በጣም ክሪቲካል የሆነ እንትን ነው ማለት ነው። እንደምታዩት አልተቀየረም። አሁን ሎጋውት አድርጌ ሎጊን ሳርግ መቀየር ነበረበት። እናንተ ጀስትችን ኮኪስ አድርጋችሁ አርጉና የተለያዩ ዌብሳይቶች ቤዚካሊ ኤች ዋን ሀከር ዋን ያሉ ሳይቶች ይሁ ይቀያየራል። ኢቨን ታይም አውት አላችሁ የሆነ ከአንድ ሰዓት በኋላ ሎግ አውት ያደርጋችኋል። ከዛ በኋላ ስትገቡ ተመልሳችሁ እቺ ኩኪስ ነምበሯ ወይ ሰም ኩኪስ ቫሉ ይቀየራል። ሶ እንደዛ እያረገ ነው። አንድ ሰው ይህን ኩኪስ ነምበር ቢያገኝባችሁ ልክ ከሆነ ሰዓት በኋላ ስለሚቀየር ከአካውንታችሁ ያስወጣችኋል። ዩዘርኔም እና ፓስወርዳችሁን አውቆ ማወቅ አለበት ሎጊን ለማድረግ ድጋሚ ማለት ነው። ስለዚህ ራፓፕ ስናደርገው ምን ምን አየን? ኩኪስ ላይ ለአንድን ሰው ዩዘር አካውንት ኮንትሮል ለማድረግ ነው። ከየት ነው የተላከው? ከማን የተላከው? ሶ ሳይቶችን እንዴት ይለያቸዋል ከየትኛው ዩዘር እንደመጣ ምናምን የሚለውን አይተናል። ለዩዘር ማኔጅመንት እንደሚጠቅም አይተናል። ሶ ኔክስት ምን እናያለን? ሪፍሌክት ኤክስኤስኤስ እና ስቶርድ ኤክስኤስኤስ። መጀመሪያ ኤክስኤስኤስ ምን ማለት ነው? ኤክስኤስ ማለት ክሮስ ሳይት ስክሪፕቲንግ ይሉታል። የሚገናኘው ብዙ ጊዜ ከጃቫ ስክሪፕት ነው። ያ ማለት ምን ማለት ነው? በአጭር ቋንቋ ለመግለጽ አንዳንዴ ትንሽ ስለሚያስቸግር ነው።
ዌብሳይት ሲሰራ ቤዚካሊ ሶስት ነገሮች ያስፈልጉታል። ላይክ ኤችቲኤምኤል ኮድ፣ ፒውር ኤችቲኤምኤል ኮድ፣ ከዛ ባኪንዱ ምን እንደሚመስል እያንዳንዱ ስትራክቸሩ ማለት ነው ዌብሳይቱ። ከዛ ሴሴስ አለ፣ ዲዛይኑ ኢንተርፌሱ ምን ይምሰል፣ ይሄኛው ከዚህ ወደዚህ ስንት ይግባ፣ ይሄኛው ወደዚህ ስንት ይሁን፣ ቦርደሩ፣ ውበቱ ምናምን የመሳሰሉትን። ከዛ በኋላ ደግሞ ጃቫስክሪፕት የሚባል ነገር አለ። ጃቫስክሪፕት ደግሞ ማለት አዲሽናል ፊቸሮች ላይክ የሆነበትን ክሊክ ስትሉ ምን አይነት ኢፌክት ይምጣ፣ ይህን ክሊክ ስለው ወደ የትኛው ይሄድ ምናምናምን የመሳሰሉትን። አሁን በጣም ሞደርኑ ደግሞ ኢቨን ከሲኤስኤስ ጋር አንድ ላይ ውበት ለማሳመር የመሳሰሉትን ይዛ እና ጃቫስክሪፕት በጣም ቶፕ የሆነ አድቫንቴጅ ወይንም በጣም ቶፕ ሌቭል ላይ ደርሷል። ኢቨን ፉል ዌብሳይትም በዛ ይሰራሉ። ኤችቲኤምኤል ግን አዘ ባኪን በጣም ኮመን ባኪንዱ ነው ማለት ነው። ሶ ጃቫስክሪፕት ላይ ካያችሁ ብዙ ጊዜ ምን እንጠቀማለን? ኮድ ጃቫስክሪፕት ኮዶቹ ነው ኤክስኪዩት የሚሆኑት። አሁን ለምሳሌ ቪው ፔጅ ሶርስ ብንለው እዚህ ጋር እንደምታዩት ኤችቲኤምኤል ታጎች አሉ። ዘን የሆነ ሄድ እንዳለ ኤችቲኤምኤል ታግ ነው እንደምታዩት። ከዛ በኋላ ቦዲ ላይ አለ፣ ሲኤስኤስ እስኪ ያለን ዲቭ ክላስ እንዳለ እሺ፣ የተወሰነ ሲኤስኤስ ይኖራል ብዬ አስባለሁ። ሪፍ ስታይል ሽት ያው እዚህ ጋር እንደምታዩት ይሄ ሲኤስኤስ የተባለው ቦታ ዋናው አለ። ይህን ብንከፍቱ አይ ቲንክ ያሳየናል ብዬ አስባለሁ። ይኸውና ሲኤስኤሱ አሁን የዚህኛው ኢንተርፌስ እንደዚሁ እንደዚሁ ምናምን የሚለው የሆነ እንደዚህ ፓዲንግ ምናምን የመሳሰሉት አለ። ከዛ እዚህ ጋር እንደምታዩት ደግሞ ጃቫስክሪፕት አለ። እኔ ኮመን ናቸው የትኛውም ብሮዘር ላይ አሉ። ጃቫስክሪፕቱ ደግሞ ይህ ባኪን ፈንክሽናሊቲዎቹ ናቸው። ኢፍ ቫሉዝ ነል ኦር ቫሉዝ ኢኳል ቱ ኢምፒቲ ምናምን አላርት ምናምን ሰምቲንግ። ሶ ጃቫስክሪፕት ላይ ላይክ የሆነ ፊልድ ስታስገቡ ላይክ ለምሳሌ አሁን ሎጊን ላይ ባዶ ሎጊን አሁን እዚህ ጋር ባጭሩ ለማየት ያክል ኮኔክሽን የምች ነው እንግዲህ ሎግ አውት አረገ። ሎጊን ጋር ኒድ ሎጊን ጋር ሄደ። ዘን ምንም ሳላስገባ ሎጊን ብለው ዩ ሀቭ ሰም ሚረር ምናምናም ፕሊስ ኢንተር ኮሬክት። ይሄ ኢፌክት የሚመጣው በምንድነው? በጃቫስክሪፕት ነው ማለት ነው። ሶ በሴሴስም ኖርማሊ ማድረግ ትችላላችሁ፣ ግን ብዙ አሁን በጣም የሚያማምሩ ኢፌክቶች አሉ፣ ፖፕ አፖች አሉ ምናምን የመሳሰሉት ብዙዎቹ የሚሰሩት በጃቫስክሪፕት ነው። ስለዚህ አንድ ባኪንድ ምን ምን ሬንደር ማድረግ ይችላል ማለት ነው? ሴሴስን፣ ኤችቲኤምኤልን፣ ፒኤችፒን ከዛ ሞስት ብዙ ጊዜ ደግሞ ጃቫስክሪፕት። ሶ የሆነ ኢንፑት ወደ ምሰሩት ዌብሳይት ኢንፑት ለምሳሌ ያ ዋትስ ዩር ኔም ይላል እዚህ ጋር K40 ብዬው ሰሚት አልኩት። ሶ ኤስኤ ፎርም ወይንም የሰራችሁት ዌብሳይት ምንድነው የሚያደርገው ማለት ነው? ዋትስ ዩር ኔም የሚለው ሲያስገባለት ስሙን ይወስድና ምን ይሏል? ሄሎ K40 ይሏል። ኮዱን ባኪንድ እዚህ ላይ የተሰራውን ማየት እንችላለን። ሪፍሌክት ኤክስኤስኤስ ሪፍሌክት መሰለኝ ሶርስ። እሺ ሎ ላይ ነው ያለን። ሶ ይሄ ነው ባኪንድ እየሰራ ያለው ኮድ ማለት ነው። ስለዚህ ምን ያደርጋል? ሄደር ስም አለው ዩዘርን ኢንፑት ምናምን የሚለው ኢፍ አሬ ኪ ኤግዚስት ኔምን ይወስዳል። ከዛ ጌት ሪኩዌስት የልክ ክሊክን ስትጫኗት ችን ክሊክ ስትጫኗት ጌት ሪኩዌስት ነው የሚልከው። ከዛ ነል መሆን የለበትም። ከዛ በኋላ ምን ያደርጋል? ኤችቲኤምኤል የሚመልሰው ምንድን ነው? ፕሪ ሄሎ፣ ከዛ የመጣውን ኔም ያስገባሉን ማለት። ስለዚህ ያስገባ ነው ኬ ፎርቲ ነው። ሄሎ ኬ ፎርቲ የሚለውን እዚህ ጋር ፖፕ አፕ ያደርገዋል ማለት ነው።
ችግሩ ወይንም ኤክስኤስኤስ የሚባለው ቨርነራቢሊቲ ሀፕን የሚያደርገው ኤቭሪ ታይም ከዩዘር የምንቀበለው ኖርማል ጤነኛ ኢንፑት ላይሆን ይችላል። ላይክ የተሰራው ኔም እንዲያስገባ ነው። ኔሙን አስገብ ሲያስገባ እንዲህ ይላል። ግን ዋት ኢፍ ኔም ባያስገባ ላይክ የተለያየ ካራክተር ቢያስገባ ማናቆ ላይክ ቁጥርም ሊሆን ይችላል ኔጌቲቭ ቁጥር እንደዚህ አይነት ካራክተር ምናምን ቢያስገባ ምንድን ነው ሀፕን የሚያደርገው የሚለውን ማሰብ አለብን ማለት ሶ ላይክ አሁን ይሄ ሄሎ ብሎ እንዲወጣልን ያደረገልን ኮድ የትኛው ኮድ ነው? እዚህ ጋር ላይ እሺ፣ እዚህ ጋር ይመጣና ሶ ያስገባውት ቁጥር ምን ይሆናል ማለት ነው። ይሄኛው መልሰን ሪራይት ብናረገው ልክ የሆነ ኢንፑት ስንከት በደንብ እንዲገባን እንዳለ ኖርማሊ ላጠፋፋቸውና ጀስት አንደርስታንድ ለማድረግ ያክል ነው። ምንም ነገር አንቀይርም። ሶ እቺ ጌት ኔም የምትሏ እሷ ማለት እዚህ ውስጥ የምትገባው ኢንፑት ነች ማለት ነው። እዚህ ውስጥ የምትገባው ኢንፑት ትመጣና እዚህ ጋር ትቀመጣለች። ዘን ሄሎ የገባው ቫሉ ማለት ነው። ግን ዋት ኢፍ አንድ ዩዘር ላይክ ይሄ ባኪንድ ላይ ያለው ነገር ኮር ነው አይደል? እንደዚህ አይነት ኮር ነው አይደል? ሶ እንደዚህ አይነት ኮድ ላይክ እንደዚህ ይሄንን ኮድ መልሶ ቢጽፍለት እዚህ ውስጥ ቢያስገባው እንደዚህ አይነት ኮድ ራሱ መልሶ ቢሰጠው ምን ይሆናል ማለት ነው? ልክ ይሄ ቫሉ ይመጣና ድጋሚ እዚህ ቫሉ ውስጥም ይደገማል ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ኢቨን ኮድ ሬንደር አድርጎ መክተት ይችላል እዚህ ቫሉ ውስጥ ማለት ነው። ላይክ ፎር ኤግዛምፕል አሁን ጃቫስክሪፕት ኮድ እዚህ ጋር እየሞከርኩት ያለሁት ነበረ። ላይክ ይህን ኢንፑት ቢከትለት እና ሰሚት ቢለው ምን ሀፕን ያደርጋል ማለት ነው። እችኛዋ ስክሪፕት ትመጣና ያስገባዋት ትመጣና ሄሎ ከሚለው በኋላ እዚች ጋር መታ ትገባለች ማለት ነው። ከዛ ሄሎ ስክሪፕት አላርት ስክሪፕት ልክ ባኪንዱ ይሄን ሲያይ ማለት ነው ሄሎን ኤክስኪዩት ያደርጋታል። ስክሪፕት የሚለውን ሲያይ ግን ምንድነው አንደርስታንድ የሚያደርገው ስክሪፕትን አይደለም የሚያወጣት ኮር ነው። ይሄ ማለት ለባኪንድ ወይንም ለምንድን ነው ለሰርቨሩ ሌላ ኮድ ኦፍ ኢንስትራክሽን ነው እየነገረው ያለው። ልክ ስክሪፕትን ሲያገኝ ቀጥታ ሌላ ቀጣይ የሚሰራው ምንድን ነው ማለት ነው፣ ፈንክሽን ነው ኤክስኪዩት ያደረገው ማለት ነው። ልክ እዚህኛው ጋር ሶርስ ላይ እንዳየ ነው። ልክ ይሄን አሁን ስክሪፕቱን ሲያገኝ ይሄን ነው ኤክስኪዩት የሚያደርገው። ልክ ይሄኛውን ይመጣል ሴሴሱ ልክ እዚህ ጋር ሲደርስ በዚህ በሞላ ነው መሰረት ሼፑን አጀስት ያደርጋል፣ ወደ ግራ ወደ ቀኝ መግባት ያለበትም ምናምን። ልክ እዚህኛው ጃቫ ስክሪፕቱ ጋር ደግሞ ሲደርስ እዚህ ጋር ያለውን ጃቫ ስክሪፕቱ ነል መሆኑን ቼክ አርግ፣ ምን መሆኑን ቼክ አርግ የሚለውን ይህን ነው ኤክስኪዩት የሚያደርገው ማለት ነው። ልክ እዚህ ጋርም ዩዘሩ ጃቫ ስክሪፕት ሲያስገባለት ዋትስ ዩር ኔም ምናምን ይልና ሄሎ ብሎ ሄሎ ካለ በኋላ ልክ ሲያይ ስክሪፕት መጥቶበታል። ስክሪፕቱ ምን አርግ ነው የሚለው አላርት አንድን አንድን ጃቫ ስክሪፕት ካላወቃችሁ እች አላርት ማለት ፖፕ አፕ ነው የምትሰራው። ፖፕ አፕ ምንም ውስጥ ያለውን ቫሉ ማለት ነው። ስለዚህ ይሄን አድርጋችሁ ሰሚት ስታደርጉት ፖፕ አፕ እንደ ኮድ ኤክስኪዩት ማድረግ ቻላችሁ ማለት ነው በአጭር ቋንቋ። ሶ ይህንን ማድረግ ቻልን። ሶ ዋት ዘን የሚለውን ነገር ስናይ ምንድነው የሚጠቅመን ይሄኛውን ኤክስኪዩት ማድረጋችን? ልክ ጃቫስክሪፕት ኮድ ኤክስኪዩት ማድረግ ቻልን ታለ እንደዚህ ኤክስኪዩት ማድረግ ቻልን። ሶ ምን ሀፕን ያደርጋል የሚለውን እናያለን። እሺ ኤቭሪ ታይም ሎድ ሲያደርግ እንደዚህ ፖፕ አፕ ያደርጋል ማለት ነው። ስለዚህ ኢን ሲምፕል ወርድ አንደርስታንድ እንድታደርጉት የምፈልገው እቺ ነገር ትሄዳለች፣ ኮዱ ባኪንዱ እዚህ ጋር ነው ብያችኋለሁ። ሶ እዚች ውስጥ ትገባለች ሄሎ ይልና ይህን ሲያገኝ ይሄኛው ኤክስኪዩት ይሆናል ማለት ነው። ኤክስኪዩት ሲሆን ያቺ አላርቷ ትመጣለች ማለት ነው። ሶ ለአንድ ዌብሳይት እንደዚህ መሆኑ ምንድን ነው ጉዳቱ? ማለት ምንድን ነው አታክ ይሄኛው አታክ ምንድን ነው የሚጠቅመን? ለአታከሩ ምን አድቫንቴጅ ይሰጠዋል የሚለውን ኔክስት እናያለን ማለት ነው። አይ ሆፕ ይሄኛው አንደርስታንድ አድርጋችሁታል ብዬ ተስፋ አረጋለሁ። እሱን አብረን እናያለን። ከዛ በፊት በኋላ በፊት ያ ወደዛኛው ከምን ይጠቅመዋል ከሚለው ከሜዳችን በፊት ደግሞ በዛው ስቶርድንም እኔ ይሄኛው ሪፍሌክት የተባለበት ምክንያት ጀስት እዚህ ጋር ታስገቡታላችሁ ዘን ሰሚት ስትሉት ብቻ ነው ሪፍሌክት የሚያደርግላችሁ። ምንድነው የሆነ ነገር እየሰራ አይደለም። እስኪ ዳታ ቤዙን ሪሴት ላድርገው።
ስለዚህ ጀስት እዚህ ጋር ስታስገቡት ሪፍሌክት ሆኖ መጣ ማለት ነው። ሁለተኛ ነው የማይሰራው። ኦኬ ሪፍሬሽ ማድረግ አለብኝ። ስ ሪፍሬሽ ታደረጉት መጣ። ሶ እዚህ ጋር የሆነ ኢንፑት ስታስገቡ ሪፍሌክትድ ሆኖ ፖፕ አፕ ሆነ ማለት ነው። ስለዚህ የሆነ ክሊክ እና የሆነ ኢንፑት እና የሆነ ክሊክ መኖር አለበት ማለት ነው። ኢን ሲምፕል ስታስቡት ላይክ ሰርች ባር ላይ አስገብታችኋል ክሊክ የምትሉት። ሶ ሰርች ባር ላይ ያስገብታችሁት ይሄንን ክሊክ ስትሉት እንዲ ፖፕ አፕ የሚያመጣ ከሆነ ሶ ቨርነረብል ነው ማለት ነው። ሪፍሌክትድ የተባለው ጀስት ዋን ታይም ክሊክ ላይ ምናምን ስለሚሰራ ነው። ስቶርድ የተባለው ደግሞ ላይ ኮሜንት ላይ ኔማችሁን ታስገባላችሁ። ከዛ የምትሰጡት ሜሴጅ አለ እዛ ላይ ጀስት ስክሪፕት አለርት ስክሪፕት ይህን አስገባው ዘን ሳይን ገስት አለ። ልክ አሁንም ዘ ሴም ቲንግ ነው ስቶርድ ሆነ ማለት ነው። ልክ አሁን እዚኛው ላይ ኮሜንት ልክ ስታስገቡት ኮሜንቱ ለሚመጣው ዩዘር እንዳለ መታየት መቻል አለበታ። ሶ ዲቨሎፐር ከሆናችሁ ያ ኮሜንት ሲሰጥ ሰም ዳታ ቤዝ ላይ ሄዶ ስቶርድ ይሆናል ማለት ነው። ዘን ኤቭሪ ታይም ስቶርድ ይሆናል። ኤቭሪ ታይም ያ ዩዘር መጥቶ አክሰስ ሲያደርገው ያ ነገር ከዳታ ቤዝ ፌስ ሲደረግ ፖፕ አፕ ያደርጋል ማለት ነው። ስለዚህ ያቺ ጃቫስክሪፕት ኮዷ ኤክስኪዩት ትሆናለች ማለት ነው። እንጻፎ ግን ስቶር እያደረገልኝ አይደለም። ስጭ ነው የሆነ ኢረር ሰርቻለሁ አይ ቲንክ መሰለኝ። አለርት ኮፒ ልበለው። ሶ ፖፕ አፕ አረገ። ሎድ ሲያደርግ ፖፕ አፕ ማድረግ ነበረበት። ሎድም ሲያደርግ ኤቭሪ ታይም ይህን ፔጅ አክሰስ የሚያደርገው ሰው ፖፕ አፕ ያደርግበታል ማለት ነው። እንደዚህ ፖፕ አፕ እያደረገ ያስቸግረዋል ማለት ነው። ሶ ስቶርድ የተባለበት ይሄኛው ነው። ኤቭሪ ታይም ሁሉም ዩዘር ሲመጣ ያን ፖፕ አፕ ያየዋል። ላይክ ፌስቡክ የኔ ፕሮፋይል ላይ ከሆነ ላይክ ስሜ ከሆነ እንደዚህ ስሜ ላይ ከሆነ ይሄን ያስገባሁት ዘን አላርት ብዬ ኦኬ ስሜ ላይ ካራክተር ሊሚት አለው ኖ አስቡትና ጀስት ካራክተር ሊሚት የለውም ፌስቡክ ላይ ነኝ። ከዛ በኋላ ልክ ኤቭሪ ታይም አንድ ዩዘር አንድ ሌላ ፍሬንድ ይሁን የኔን ፔጅ መጥቶ ሲያየው ስሜን ሲያገኘው ስሜ ላይ እንደዚህ አይነት ካለ ዘን ቨርነረብል ከሆነ ፖፕ አፕ ያደርጋል። ዘን የእሱን ኩኪስ ሰምቲንግ ሌላ ሌላ አታክ ማድረግ እንችላለን ማለት ነው። ስለዚህ ሲምፕሊ ስቶርድ እና ሪፍሌክት የተባለው ሪፍሌክት ጀስት ሰርች ላይ ወይ የሆነ ባር ላይ ዋን ታይም ብቻ ክሊክ ሲደረግ ወይ ሎድ ሲደረግ ብቻ ነው። ስቶርድ ግን ከሆነ ኤክሴሱ የሆነ ፕሮፋይላችሁ ላይ ስቶር ሴቭ የምታደርጉት ላይክ አድሬስ ሊሆን ይችላል፣ ስማችሁ ሊሆን ይችላል፣ የመሳሰሉት ላይ ወይ ኮሜንት ሊሆን ይችላል እዛ ላይ ስታስገቡት እና ስቶርድ ሲሆን በቃ ስቶርድ ኤቭሪ ታይም ያ ሰው መጥቶ ሲመጣ ያ ኮድ ኤክስኪዩት ይሆናል። ሶ ስቶርድ ኤክስኤስኤስ ተባለ ማለት ነው። ዱም ቤስድ ምናምን የሚሉ አሉ የኤችቲኤምኤል ስትራክቸሩን ለመቀየር ምናምና እነዚህን ራሳችሁ አንቡት። ጀስት ሰም ትሪክ ነው። ልክ ላይክ ፍሬንች የሚለውን ኢንስፔክት ኤሌመንት ውስጥ ገብታችሁ ቫሉ ምናምን ስትቀይሩ ዘን እሱን ሎድ ስታደርጉት ይቀይራል። ኦር እዚህ ባሩ ላይ መታችሁ ቀላል ነው፣ ያን አስቸጋሪ አይደለም። ኤክሴስስ ብላችሁ ካራክተሩ መቀየር ትችላላችሁ ማለት ነው። ሶ ምንድን ነው የሚጎዳን ላይክ አንድ ሳይት እንደዚህ ቨርነረብል ነው አይደለም የሚለውን እንደዛ መሆኑ ምንድን ነው የሚጎዳን የሚለውን እንነጋገር። ስለዚህ ይህን በዴሞ መልክ እንየው። ላይክ ኢትዮ ጆብስ ቨርነረብል ነው ለዚህ ለኤክስኤስኤስ በጣም ኖርማሊ አክቹዋሊ የኦልድ ፍሬምወርክ ገዝቶ ስለሚጠቀሙ ነው የጆብስ እንትን። ሶ ዘ ሴም ቲንግ እዚህ ጋር ያየ ነው ሪፍሌክት ላይ ያየነውን ቨርነራቢሊቲ ኮድ ወስደን እዚህ ኢትዮ ጆብስ ላይ ሰርች ላይ አድርጋችሁ ክሊክ ብትሉት ፖፕ አፕ ያደርጋል።
ቅድም እንዳየነው እዛኛው ላይ ማለት ነው። ይሄኛው ኖርማል ነው የሰራሁት አይደለም፣ ኢትዮ ጆብስን የምታውቁት ሳይት ነው። ሶ ምንድን ነው ችግሩ የሚመጣው? ላይክ አሁንም በድጋሜ ለማብራራት ያክል ኢንፑትን እንወስዳለን፣ ዘን የሚመጣውን ኢንፑት መልሰን ዲስፕሌይ ስናደርገው ባኪንዱ ሬንደር ስለሚያደርገው ነው። እነሱ እዚህኛው ሳይት ላይ ምንድን ነው ያደረጉት? ሰርቹ አለ እዚህ ጋር፣ ሰርች የምታደርጉት ነገር ዩር ከረንት ሰርች ብሎ ያሳያችሁና ይመጣል። ልክ እዚህ ጋር ሲመጣ ሶ ባኪንዶች ስክሪፕትን ያገኛል። ዛንችን ስክሪፕት ኤክስኪዩት ያደርጋል፣ ፖፕ አፕ ያደርጋል ማለት ነው። ሶ ቨርነረብል ነው ማለት ነው። በሌላ አባባል ስቶርድ የሚውለውን ደግሞ ለማየት ያክል አካውንታችን ላይ እንግባና ስቶርድ የሚሆን ስለሆነ ኤቭሪ ታይም ስትገቡ ታገኙታላችሁ። ልክ አሁን ስትገቡ ምንም ነገር የለም፣ ምንም ነገር ሴቭ ስላላረግን ማይ ፕሮፋይል ላይም ስንገባ ምንም ነገር የለም። ሶ ሰመሪ አባውት ዩር ሰልፍ የሚለው ቨርነረብል ነው ለስቶርድ። እዚህ ጋር መጥቼ እቺን ሴቭ ባረጋት ኤቭሪ ታይም ስገባ ስቶርድ የሆነች ስለሆነች ስቶርድ በቃ ይሄ አሁን ፕሮፋይላችሁን አሁን ስማችሁን ሴቭ ስለምታደርጉት ኤቭሪ ታይም ይሄ ስም ሎድ ይሆናል። ስለዚህ ከዚህ ጋር ሄጄ ልክ ያቺ ፔጅ ወደዛች ፔጅ ስመለስ ወደ ፕሮፋይሌ ስመለስ ስላለች ፖፕ አፕ ያደርጋል ማለት ነው። ሶ ዚስ ዋን ስቶርድ የሆነ ነው እንላለን ማለት ነው። ላይክ አስቡትና ይህን ፕሮፋይሌን ላይክ ፌስቡክ ላይ ሰው ፕሮፋይል ማየት እንደምችሉ አንድ ሰው መጥቶ ፕሮፋይሌን ሲያይ እቺ ኤክስኪዩዝ ስለምትሆን እሱም ላይ ፖፕ አፕ ይሆናል ማለት ነው። ወይንም በጣም አኖ ያደርገዋል። አሁን ኤቭሪ ታይም የኔን ፕሮፋይል ሲያይ ኤቭሪ ፐርሰን እየመጣ ሰምቲንግ ፖፕ አፕ ያደርግበታል ማለት ነው። ላይክ ኖርማሊ በዛ ብቻ አይደለም እንትን የምትሉት፣ አንድም ብቻ አይደለም። የጃቫስክሪፕት ኮድ አንደርስታንድ ማድረግ ከቻላችሁ ብዙ ነገር ፖፕ አፕ ማድረግ ትችላላችሁ። ላይክ ዶኩመንት ዶት ኩኪስ አይ ቲንክ ኩኪስ ኩኪ ከሁለት አንዱ አይ ቲንክ ያ። ስለዚህ ፖፕ አፕ አረገ። ምን ልላችሁ ፈልጌ ነው፣ ምንም በጃቫ ስክሪፕት ተጠቅማችሁ ጎግል ላይ ሰርች ማድረግ ትችላላችሁ። ጃቫ ስክሪፕትን ተጠቅማችሁ የዛን ሳይት ኩኪሱን ፖፕ አፕ አድርጋችሁ ማየት ትችላላችሁ። ምንድን ነው ሎኬሽኑን የችን ዩአርኤል ጃቫ ስክሪፕት ተጠቅማችሁ የዚህን ዩአርኤል ማግኘት ትችላላችሁ። ኮደር ከሆናችሁ አንደርስታንድ ታደርጉታላችሁ። አላርት ላይ ፖፕ አፕ እንዲያደርግ ስላደረግኩት ነው እንጂ ዶክመንት ሎኬሽን ብለው ሎኬሽኑ ወዴት እንዶ የማን እንዶ ወዴት መሄድ እንዳለበት የዚህ የዶሜኑ ዩአርኤሉን ማግኘት ከፈለጋችሁ ኩኪሱን ማየት እንደ ከፈለጋችሁ አሁን እንዳሳየዋችሁ ልክ የኛውን ሪሎድ ሲያደርግ ዶክመንት ዶት ኩኪስ ማለት ኩኪሱ ልክ እዚህ ጋር ቅድም እንዳወጣ ነው አላር ልበለው ና ሰርች ፎር ኩኪስ ብለን እዚህ ጋር ማየት ችለናል። ልክ ጃቫስክሪፕትን ተጠቅመን እሱም ፖፕ አፕ እንዲያደርግ ማድረግ እንችላለን ኖርማሊ በኮዳችንም ከዛ ቨርነረብል ከሆነ ልክ እዚህ ጋር እንደምታዩት አያችሁት፣ ይሄኛው የዚህኛው ኩኪሱን ይሄኛውን ማግኘት ይችላል ማለት ነው። ሶ እንደዚህ ኩኪሱን ፖፕ አፕ የሚያደርግ ከሆነ በጣም ዴንጀረስ ነው ማለት ነው። ላይክ እዚህ ጋር ያለውን ወስዳችሁ አሁን ሰርቹ ላይ ብታስገቡት ፖፕ አፕ ያደርጋል ማለት ነው። ሶ ኩኪሱ እንደዚህ ፖፕ አፕ ያደርጋል። ግን እናንተ አሁን ሳስገባው የኔም ብቻ ነው የራሴን ነው ኩኪስ የሚነግረኝ። ሶ ይሄኛውን ኤክሴስ አታክ እንዴት ነው ዩዘሮችን አታክ ለማድረግ ወይም ሌላ ዩዘርን አታክ ለማድረግ የሚጠቅመኝ የሚለውን እንየው። ፋይናሊ ኖርማሊ እያጠቃለልን ነው። ሶስት ወርድ አየን፣ ሪፍሌክት አየን። ሶ ዴሞ እናይና ሪሊ እንዴት እንጠቀማለን የሚለውን እሱን አይተን የኛውን ቲቶሪያላችን እንጨርሳለን። ሶ የራሳችሁ አሁን የራሴ እንደዚህ ያረቁ እናንተም ኢትዮ ጆብስ ላይ ሎጊን ብታረጉም ባታረጉም ካላረጋችሁ ሎጊን ያላረገ ፒኤችፒ ሴሽን አይዲ ይመጣላችኋል። ሎጊን ካረጋችሁ ደግሞ በዛ ሎጊን ባረጋችሁበት ፒኤችፒ ሴሽን አይዲ እሱን ፖፕ አፕ ያደረግላችኋል ማለት ነው። ሶ አሁን ላይክ የእናንተ መስረቅ ብፈልግ ምን ብያችኋለሁ? የአንድን ዩዘር መስረቅ አሁን የኢትዮ ጆብሱን አካውንቱን ኢቨን የአድሚኑ
የአድሚኑ መስረቅ ሀክ ማድረግ ብፈልግ ዘ ኦንሊ ቲንግ የምፈልገው እቺ ኩኪስ እቺ ፒኤችፒ ሴሽን አይዲዋን ነው ማለት። እቺ ፒኤችፒ ሴሽን አይዲዋን ካገኘው ምን አረጋለሁ? ጀስት የእሱን ሴሽን አይዲ ኮፒ አረጋታለሁ። ከዛ በኋላ እመጣለሁ የኢትዮ ጆብስ ላይ እመጣለሁ፣ ኩኪስ ማናጀር ላይ ሰርች ኩኪስ። ከዛ ዝቺ ጋር እገባለሁ። እቺን ኩኪስ በሱ ኩኪስ መቀየር ነው ማለት ነው። ስቀይረው ከዛ በኋላ ሎድ ሳደርገው ከነጽ ይወጣና የእሱ አካውንት እኔ ጋር ይመጣል። እንደፈለግኩ መስራት እችላለሁ ማለት ነው። ሶ ኢትዮ ጆብስ ላይ የምፈልገው እቺ ኩኪስ አይዲዋን ብቻ ነው ማለት ነው። ሶ ይህን ኤክስኤስኤስ ተጠቅሜ እንዴት ነው የዩዘሮችን ኩኪስ ወይንም እቺ ፒኤችፒ ሴሽን አይዲዋን መስረቅ የምችለው ማለት ነው። እንደተነጋገር ነው ስክሪፕት አላርት እንደዚህ ቨልነረብል ነው፣ ፖፕ አፕ ያደርጋል። ከዛ በኋላ የታለ ዶክመንት ዶት ኩኪስ ፕሮፋይል ላይ መጻፍ በጣም ሌዚ ስለሆንኩኝ ነው፣ ይቅር በሉኝ። እንግዲህ እችኛዋን ስክሪፕት አላርት ዶክመንት ዶት ኩኪስ ብዬ የኔን ኩኪስ ፖፕ አፕ ካረኩኝ የሰውን ኩኪስ ይህን ተጠቅሜ እንዴት መስረቅ እችላለሁ የሚለውን ነው የምናየው ማለት ነው። ሶ እሱን ጀስት ኩኪስ ስቲለር የሚል ጎግል አረኩኝ። በጣም ሲምፕል ኮድ ነች ያለችው። ፒኤችፒ ፋይል ትሰራላችሁ፣ ዘን ሰርች የሚደረገው ባር ላይ እችን ስክሪፕት ትጽፋላችሁ። ዩአርኤሉ ከፈለጋችሁ ሲምፕል ነው፣ መጻፍም ትችላላችሁ። እዚህ ጋር እንደምታዩት እችን ታይፕ አድርጓት እና እንትን በሉ። ለዚህ ነው ቅድም እነዚህን ዌብሳይቶች የተጠቀምኩት፣ ራሴ ቴስትም እያደረግኩበት ነበረ። ሶ እኔ እንዴት እንደምናደርግ ቤዚካሊ ሎጂኩ ምን መሰላችሁ? ልክ ይሄኛውን ኩኪሱ እንደዚህ ፖፕ አፕ ከተደረገ ሶ ልክ እንዲህ ፖፕ አፕ አድርጌ ወደ ሆነ ፋይል ራይት ማድረግ እችላለሁ ወይ? ይህንን ፋይል እኔ ወደምፈልገው ሰም ቴክስት ዶት ቴክስቲ ፋይል ማለት ነው። እሱን ለማድረግ ትንሽ ጉግል አረኩኝ። ዘን ምን አገኘው መሰላችሁ? ፒኤችፒ ፋይል እንደዚህ እንሰራለን። ምንድነው የሚያደርገው የሚለውን እኔ አንድ በአንድ እሱን አንደርስታንድ ስታደረጉት በደንብ ይገባችኋል። ይህኛውን ለጊዜ የተውት ፒኤችፒ በደንብ ካወቃችሁ አንደርስታንድ ታደረጉታላችሁ። ሶ የሆነ ቫሪያብል ኩኪስ የሚባል ቫሪያብል አለ። እዛ ቫሪያብል ላይ ምን አሳይን ተደርጓል? ጌት ሲ የሚባል ፓራሜትር። ይሄ ማለት እቺ ፒኤችፒ የሚባለውን ኮድ አክሰስ ስታደረጉት እንደ ፓራሜትር ሲን በጌት መልክ ትሰጡታላችሁ። ዘን ሲን ይይዛል። ከዛ በኋላ ፋይል የሚባል ቫሪያብል አለ፣ ኤፍ ኦፕን ሎግ የሚባል ቴክስት ፋይል አለ። እሱን ኤ ማለት ራይተብል ራይት ማድረግ ነው። ዘን ኤፍ ራይት ፋይል ላይ የማን ቫሉ? የኩኪስን ቫሉ። ሰዎች የኩኪስ ቫሉ ኬት ነው የምትመጣው? ሳይቷን አክሰስ የምታደርጓት። እስኪ ለማስረዳት ከብዶኛል በእውነቱ ከሆነ እሺ፣ የኛው ሎድ ያርግና እንዴት እንደሆነ እኔ ብዙ እንትን ስናልኩት እዚህ ሳይት ላይ 000 ዌብሆስት ዶት ኮም ብላችሁ አካውንት አውጡና ጀስት ማኔጅ ትሉት አላችሁ። ከዛ በኋላ ሎድ ያደርግላችኋል። ከዛ በኋላ ፋይል ማናጀር፣ ከዛ የሲ ፓናል ፎርም ይሰጣችኋል። ዋት ሎጊን አድርጎ መግባት አለበት። ከሞ ኮኔክሽን ወስዶ ስለሆነ ይሁን አይሁን አላወቅኩም። ይሄ ኖርማሊ ክሬት ያደረግኩት ዌብሳይት ነው። እዛ ላይ ዝም ብዬ በራሱ ዶሜን ኔም እንዲሰጠኝ ላስሬትድ ና ላክሬትድ ገርስትናል። እንደዚህ ሎድ ያደርግላችኋል። ዘን እዚህ ፐብሊክ ውስጥ ትገቡና ምን አስቀምጫለሁ? ኩኪስ ዶት ፒኤችፒ የሚል አለ። ሶ ሎግ ዶት ቴክስት የሚልም ክሬት አድርጌያለሁ። ቅድም እየሞከርኩት ነበር፣ ፋይል አለው የለውም? የለውም፣ ባዶ ነው። እንደምታዩት እዚህ ጋር ባዶ ነው። ሶ ልክ በፒኤችፒ ሪኩዌስት የምናደርጋለው ማለት ነው።
እዚህ ጋር ሴቭ አድርጊያታለሁ። አይ ቲንክ የታለች? ይሄ ፒኤችፒ ኮድ ነው ኖርማሊ። ሶ ይሄንን ኮድ ትወስዱትና እዛ ዶሜናችሁ ላይ ሴቭ ታደርጉታላችሁ። ዘን ሰርች የምታደርጉበት ባር ላይ ይሄኛውን ስክሪፕት ነው የምታስገቡት። ይሄ ስክሪፕት ምንድነው የሚሰራው የሚለውን እኔ ቅድም ምንድነው ያልኳችሁ ስክሪፕቱ ብዬ አላርት ዘን ስክሪፕት አንድ ቁጥርን ወይንም ዶክመንት ዶት ኩኪስ ስትሉት እቺ ዶክመንት ዶት ኩኪሷን ፖፕ አፕ ያደረግላችሁ ነበር አይደል? ላይክ እንደዚህ ነው ያየ ነው ቅድም። ሶሪ ቅድም እንደዚህ ነው ያየ ነው። ሶ ይህን ወስዳችሁ ኮፒ ፔስት ስታደረጉት ኩኪሱን ዲስፕሌይ ያደረግላችኋል። እዚህ ጋር እንምጣና ይሄኛውን ኢንተር ስንለው ኦኬ፣ አላርት አልጨመርኩበትም። ሶሪ አላርት ካልጨመራችሁበት ፖፕ አፕ ሲያደርግ አታዩትም። ለዛ ነው ግን ዶክመንት ዶት ኩኪስ ምን ይይዝላችኋል? የሳይቱን የዚህኛውን ሳይት ኩኪሱን ማለት ነው። አላርት ስትሉት ፖፕ አፕ እንዲያደርግ ብቻ ነው የሚጠቅመው እንጂ ዶክመንት ዶት ኩኪስ ይህንን ቫሉ ይይዛል። ሶ ይህንን ከያዘላችሁ በኋላ ምንድነው የጨመርኩት? ከሳይቱ ላይ ነው የወሰድኩት። ዶክመንት ዶት ሎኬሽን ይሄ ምንድነው የሚያደርገው? ዶክመንት ዶት ሎኬሽን ብዬ የሆነ ዩአርኤል ከሰጠውት ፖፕ አላርት ነበር የሚያደርገው አይደል? እዚህ ጋር እንዳያችሁ አላርት ነበር የሚያደርገው። ዶክመንት ዶት ሎኬሽን ብዬ ብቻ ከሰጠውት የሆነ ዩአርኤል ወደዛ ሳይት ሪዳይሬክት እንዲያደርግ ነው የሚያደርገው። ላይክ ስክሪፕት ብዬ ዶክመንት ዶት ሎኬሽን ኤችቲቲፒኤስ ስላሽ ስላሽ ጎግል ዶት ኮም ስክሪፕቱን ብዘገው ልክ ሎድ ሲያደርግ ይህንን ሎኬሽን ያገኘዋል። ሶ ወደ ጉግል ዶት ኮም ይሄዳል ማለት ነው። ስለዚህ አሁን በዛ ፋንታ የምናረግኩኝ እኔ ዶክመንት ዶት ሎኬሽን ኤችቲቲፒኤስ ቅድም የሰራው ሳይት ነው ብያችኋሉ፣ 00 ዌብስ ዶት ኮም ላይ ስላሽ ብዬ ኩኪስ ዶት ፒኤችፒ ይሄኛው ማለት ነው። ከዛ ሁሌ እንትን ላይ ካያችሁ በብሮዘር ላይ እቺ ጥያቄ ምልክት ምን ማለት ነው? ፓራሜትር ነው የምትሰጡት። ልክ ላይክ አሁን ለምሳሌ ምናምን ምናምን ዶት ኮም ዘን ሆም ከዛ በኋላ እቺ ብላችሁ አይዲ ምናምን ምናምን ካላችሁ እንደ ፓራሜትር ነው ወደዚህ ወደ ፒኤችፒ ፋይል ሎድ የምታደርጉት ማለት ነው። ስለዚህ እንደ ጌት ፓራሜትር ማንን ተቀብሏል? የኛው ፒኤችፒ ኮድ ሲ። ስለዚህ እንደ ፓራሜትር ሲ ብዬ ዶክመንት ዶት ኩኪስ ዶክመንት ዶት ኩኪስ ማለት ደግሞ ይሄኛው ቫልዩ ማለት ነው። ስለዚህ ምን ያደርጋል? ልክ ይሄኛውን ሰርች ባሩ ላይ ሎድ ስታደርጉት ይመጣል። ዶክመንት ዶት ሎኬሽንን ይሄኛውን ፓዝ ያገኛል። ይሄ ማለት እኔ የሰራሁት ይሄኛው ፊክስ አይቱ ማለት ነው፣ ይሄኛው ማለት ነው። ዘን ኩኪስ ውስጥ ይመጣና ማን ፓራሜትር ዶክመንት ዶት ኩኪስ ከየት ያገኘውን? ከኢትዮ ጆብስ ያገኛትን እችን ኩኪስን ይዞ ይሄድና ለማን ይሰጠዋል? በሲ ቦታ ያስቀምጠዋል ማለት ነው። የዶክመንት ዶት ኩኪሱን ያገኘውን ቫሉ በሲ ፋንታ እሷን ሎድ ያደርጋታል። ዘን እዚህ ጋር ይመጣል፣ ራይት እንዲያደርግ ነው የሚነግረው። ዘን ፋይል ላይ ማንን ይጽፈዋል? ኩኪስን ይጽፈዋል። ዘን ሎግ ዶት ቴክስት ላይ ስቶር ይደረጋል ማለት ነው። ስቶር ከተደረገ በኋላ መልሶ ያ እዚህ ውስጥ ያለው እዚህ ውስጥ እንዳይባነን ማለት ነው፣ እዚህ ውስጥ ያሉ ኩኪስ ዶት ፒኤችፒ ፋይል ወደ ማን ሪዳይሬክት ያደርገዋል? መልሶ ወደ ኢትዮ ጆብስ ዶት ኔት። ስለዚህ ምንድነው ሎጂኩ ማለት ነው? ልክ እዚህ ጋር ሰርች ሲል ከዚህ ጋር ወደዚህ ይመጣል፣ ወደዚህ ይመጣል። እዚህ ላይ ፋይሉን ወደ ሎክ ቴክስ ከጻፈ በኋላ ወዴት ይመልሰዋል? ወደ ሆሙ፣ ወደ መጀመሪያው፣ ወደ ነበረበት ይመልሰዋል ማለት ነው። እስኪ ዴሞን እኔ አይሆፕ ቅድም ሰርቶልኛል፣ ይሰራል ብዬ ተስፋ አረጋለሁ። ሎክ ዶት ቴክስት ባዶ ነው እንደምታዩት። ሶ ይሄኛውን ላምጣው፣ ኮፒ ልበለው፣ ዘን እዚህ ውስጥ ላስገባው። ከዛ እንዳልኳችሁ ኩኪሴን አይታችሁታል፣ ኩኪሱ አንቺ ነው። ሶ እንዳለ ያለውን ቫሊዩ ነው እንዲጽፍልኝ የምፈልገው። ሰርች ልበለው። ሶ እዚህ ጋር ሎድ እያደረገ ነው፣ እንደምታዩት ሎድ እያደረገ ነው። ወደዛ ሄደ፣ ከዛ ሄዶ ተመለሰ ማለት ነው። ለዩዘሩ ምንም ኖቲስ አያደርገውም፣ ወደዚህ እንደተመለሰ ብቻ ነው የሚያውቀው ማለት ነው። ዘን እዚህ ውስጥ ስንገባ ኩኪሱን ራይት ማድረግ አለበት ማለት ነው። ሲ እንዳያችሁት ይሄኛውን እንዳለ ያለውን ኩኪስ ቫሉ ሎድ አደረገልኝ ማለት ነው።
ስለዚህ እንደዚህ ሎድ ካረገልኝ እችን ነው የምፈልጋት፣ እችን ኮፒ አረጋታለሁ። ላይክ የሌላ ዩዘር ቢሆን ዘን እዚህ ቱ ጆብስ ላይ ይመጣለሁ። ኩኪስ ቫሊዩ እለዋለሁ ሰርች ፎር ኩኪስ። ከዛ ዚች ጋር ገብቼ እችን ሪፕሌስ ማድረግ ነው አታክ እያረኩ ቢሆን ማለት ነው። ግን የራሴ ስለሆነ መልሶ ራሱ ነው የሚሆነው ማለት ነው። ስለዚህ እንዴት ነው አሁን ላይክ ምንድን ነው የምናደርገው? ይህ አሁን ራሴ ላይ ነው እየሞከርኩ ያለሁት ማለት ነው። ስለዚህ ምንድን ነው የምናደርገው መሰላችሁ? ልክ ይሄኛውን ሪኩዌስት ሲመጣ የታለ ይሄኛውን ሪኩዌስት ኮፒ ልበለው። ላይክ ሪል ታይም ሲናሪዮ እየሰራም ቢሆን ኮፒ ልበለው። ዘን ሰርች ብዙ ጊዜ እዚህ ባር ላይ ነው የሚሆነው፣ ግን በደንብ አንደርስታንድ እንድታደርጉት እዚህ ላይ ፔስት ልበሉ። ሰርች ልል ነው። ዘን በበርፕል ያዘው ሪኩዌስቱን ምን አይነት ሪኩዌስት እንደሚልክ። ከዛ በርፕ ላይ ይሄኛውን ወደ ሪፒተር ልላከው። ከዛ ፎርዋርድ፣ ከዛ ሄዶ ምናምን ተመላልሶ ይምጣ። በርፕ ላይ ያለውን ነው የምፈልገው እኔ። ዘን ሪፒተር ላይ ልኬዋለሁ። ይሄ ነው ሪኩዌስቱ። ጀስት ቅድም እንዳያችሁ ሰርች አክሽን እቺ ፓራሜትር ነው ብያችኋለሁ። ሁሌ ወደ ፓራሜትሩ ነው የሚሰጠው እቺ ጥያቄ ምልክት ካለች። ከዛ ሰርች ሊስቲንግ ምናምን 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 ብሎ ይሄን የመሰለ እንትን ይላል። ዘን እቺን እንወስድና ኮፒ ዩአርኤል የታለች? ኮፒ ዩአርኤል ዘን ኮፒ ዩአርኤል እቺኛዋ ማለት ነው። ዘን ምን ታረጋላችሁ እናንተ እንደዚህ ልክ እንደኔ ዶክመንታችሁ ምናምን ሴት ታረጋላችሁ። ከዛ በኋላ ይሄንን ለእናንተ መላክ ነው የሚጠበቅብኝ ማለት ነው። ይሄንን በቴሌግራም በምንም በፌስቡክም ምናምን እልክላችኋለሁ። ልክ ይህን ስልክላችሁ ይህንን ክሊክ ስትሉት ምንድነው የሚያደርገው? ወደ ኢትዮ ጆብስ ይገባል። ዘን ኢትዮ ጆብስ ላይ ይገባና ባኪንድ ጃቫስክሪፕቱን ኤክስኪዩት ያደርጋል። ፋይሉን ያመጣል እዚህ ዳምፕ ያደርግልኛል ለእኔ። ከዛ በኋላ እናንተ መልሶ ወደ ሆም ፔጃችሁ ይመልሳል ማለት ነው። ስለዚህ ይሄኛውን ብቻ መላክ ነው የሚጠበቅብኝ። ይሄኛው ስታይ ደግሞ በጣም ረጅም ነው፣ በጣም ዊርድ ነው። ሶ ዩአርኤል ሾርትነር ነው ምናምን የሚባሉ ጎግል ያሉ፣ ይህንን በእነሱ ሾርት ማድረግ ትችላላችሁ ማለት ነው። ከዛ በኋላ ይህንን ስትነኩት ጀስት አሁን እንዳልኳችሁ ይመጣል፣ ያልፋል ያን ሁላ ፕሮሰስ። እዚህ ላይ ኩኪያችሁ ስቶር ያደርግልኛል። ዘን ያችን ኩኪ ወስጄ የእናንተን ሪፕሌስ ማድረግ ብቻ ነው የሚጠበቅብኝ ማለት ነው። ሶ እንደ ዴሞ ይህን ይመስላል። ሞክሩት፣ እናንተም ሞክሩትና ያለውን ነገር አሳውቁኝ። ስለዚህ ኤክስኤስኤስን በዚህ መልኩ መጨረስ እንችላለን። ሶ ምንድነው የምታደርጉት ማለት ነው? ሪል ታይም ላይ አሁን በግ ሀንት እያደረጋችሁ ከሆነ ያ ሳይት ቨርነራብል ነው ሪሊ አይደለም የሚለውን ማኑዋል እየገባችሁ እንዲህ ስክሪፕት እያደረጋችሁ መሞከር ትችላላችሁ። እንዲህ እየጻፋችሁ አላርት ያደርጋል ወይ አያረግም ወይ የሚለውን ማየት ትችላላችሁ። አድቫንስ እያደረጋችሁ ስትሄዱ ይሄኛውን ደግሞ ላይክ ሴኩሪቲውን እየጨመራችሁት ብትሄዱ፣ ሀይ ሚዲየም እያደረጋችሁት ብትሄዱ ልክ እንደዚህ ስክሪፕት ምናምን ምናምን የሚባል ነገር ሲያይ፣ አሁን ሴኩሪቲ ሜዥር ምንድን ነው የሚያደርጉት? ላይክ እንደዚህ ስክሪፕት ምናምን ምናምን ከዩዘር የሚመጣ ከሆነ ይህን ስክሪፕት በሆነ ሪፕሌስ አድርግልኝ ምናምን ያደርጉታል። ላይክ አሁን ሚዲየም ላይ ብናየው እዚህ ጋር እንደምታዩት ስትሪንግ ሪፕሌስ ስክሪፕት የሚባል ነገር ሲገባ ሪፕሌስ ያደርጓል። በምን? በኢምፒቲ። ስለዚህ ስክሪፕት ብላችሁ ብታስገቡ አይሰራም ማለት ነው። እዚህ ሚዲየም ሌቭል ላይ አሁን ሚዲየም ሌቭል ላይ ቅድም አላርት ምናምን እንዳላችሁት በስክሪፕት አይሰራም። ስለዚህ እንደዚህ አይነት ሜካኒዝም ስለሚጠቀሙ ጎግል ላይ ብትሄዳችሁ ኦሳፕ ዋስፕ መሰለኝ ኤክስኤስኤስ ቺት ሽት አይ ቲንክ እንደዚህ መሰለኝ ቺት ሽት እንደዚህ ብላችሁ ብትገቡ ነፍ አይነት የችት ሽት ታገኛላችሁ። ኤክሴስ እንዴት አታክ ማድረግ እንዳለባችሁ እነዚህ እንደዚህ ኢሜጅ እንደዚህ ምናምን አንቡት አንደርስታንድ ታደረጉታላችሁ። ስለ ጃቫስክሪፕት በደንብ ብታውቁ በደንብ ምን አይነት ኤክሴስ አታክ እንደምታረጉ በደንብ አንደርስታንድ ታደረጉታላችሁ። ኢንኮዲንግ እንዴት እንደሚደረግ እነዚህን ሁላ እየቀያየራችሁ ስትሞክሩት በአንዱ ይሰራል ማለት ነው። እንደ አጋጣሚ ኢትዮጆብስ ምንም ይሄኛው ልክ ምንም አይነት ሴኩሪቲ ሜዥር አይጠቀምም ለኤክስኤስኤስ።
ሁሉ በጣም ብዙዎቹን ብትጠቀሙት እዚህ ላይ ይሰራል፣ አላርት እያደረገ ፖፕአፕ ያደርጋል። ስለዚህ እሱን መጠቀም ትችላላችሁ። ሶ ይህንን አንቡት፣ ስለ ኩኪስ ኤንድ ቶክን በደንብ አንቡ። ለኔክስት ቱቶሪያሎቻችን በደንብ ይጠቅሙናል። አይ ቲንክ ወይ ኤስኪዩኤል ኢንጀክሽን ወይንም ክሮስ ሳይት ሪኩዌስት ፎር ጀሪስ ኤስአርኤፍ ምናምን የመሳሰለውን ኔክስት የምናይ ይመስለኛል። አዶ ነው በደንብ ማቆውን በአሪፉ ማቆውን ኔክስት እሰራለሁ ብዬ አስባለሁ። የኛው ቲቶሪያሉን እንደምትወዱት ተስፋ አረጋለሁ። ሞክሩትና የከበዳችሁን ነገር ግሩፑ ላይ በደንብ ዲስከስ እናደርግበታለን። ይህን ይመስል ነበረ። ቤተሰቡኑ ሰብስክራይብ አድርጉትና ኔክስት የሚለቀውን ቪዲዮዎች ይደርሷችኋል ብዬ አስባለሁ። ሶ ለዛሬ ይበቃናል። አመሰግናለሁ። መልካም ጊዜ።